በስማ ወንዶ መንፈስ ቅዱስ አዶ አምላክ አሜን የእግዚአብሔር ቤተሰቦች የእናታችን የድንግል ማርያም የወላድት አምላክ የአስራት በኩራት ልጆች የቅዱሳኑ ሁሉ ብረት ተካፋዮች በወደደን ባፈቀረን በሉል እግዚአብሔር ፍጹም ሰላም እንደምን አደራችሁ እንደምን ዋላችሁ ይቺን ሰዓት ባርኮ ቀዱሶ የሰጠን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን ዛሬም እንደ ትላንትናው ሳንሰለች እናንተም ሳትሰለችው እግዚአብሔርን ቃል ለመማማር ተገናኝተናል የእውቀትና የጥበብ ባለቤት አሁንም አምላካችን እግዚአብሔር ተነግሮ ተሰፍሮ የማያልቀውን ቅዱስ ቃሉን ሚስጢሩ እንዲገልጽልን ጥበብ እውቀቱን ሁሉ እንዲያበዛልን መልካም ፈቃዱ ይሁንልን ጥቂት እንጠብቅና ጸሎት አድርገን በቀጥታ ወደ ትምህርታችን እንገባለን ራሳችሁን በጸሎት መንፈስ ታዘጋጃላችሁ በአላምሳው በትንሣኤ ሰላምታ ተለዋውጠን በቀጥታ ወደ ትምህርታችን ነው የምንገባው የዕለቱን ትምህርት እንማማራለን በፈቃደ እግዚአብሔር ሁላችሁም ራሳችሁን ለቃሉ አዘጋጁ መድኃኒ ዓለም ኢየሱስ ክርስቶስ እንዲያስተምረን እንዲመክረን የዛሬውን በዓል ደግሞ በቤተ ክርስቲያናችን ያለውን ስያሜ ከወንጌሉ ጋራ አስተያይተን ወደ ህይወታችን ወደ ልባችን እንድናስገባ እግዚአብሔር እንዲረዳን መልካም ፈቃዱ ይሁንልን እንግዲህ በጸሎት እየጀመርን የሚገቡትንም እንጠብቃቸዋለን ማለት ነው በክርስቶስ ሰላምታ በቤተ ክርስቲያናችን በበዓላም ሰው ሰላምታ እንለዋወጣለን ክርስቶስ ተንሳ ሙታን በአብይ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እሚዜሰ ከሆነ ፍስሐ ወሰላም እግዚአብሔር በእያላችሁበት ይባርካችሁ ይቀድሳችሁ ጊዜያችንን ላለም አባከን በቀጥታ ወደ ትምህርቱ ነው የምንሄደው የተቀረጸውንም መስማት ስለሚቻል ብዙ መጠበቅ አያስፈልገንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ አራት ላይ ያቺን ሴት ብቻዋን አስተምሯታል ለአንድ ሴት አስተምሯል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማይና የምድር ንጉስ ለአንድ ሴት አስተምሯል አንድ ሴት በኋደር አግኝቶ አስተምሯታል ጊዜ ፈጅቶ ሚስጥር ትርጓሜ ሰማያዊ ሚስጥር እየነገራት ውሃ የሚለምንሽ ማን እንደሆነ ብታውቂ አንቺ ትለምኙ ነበረ ብሎ ውስጠኛ ክፍል ድረስ ሚስጥር ገብቶ በርብሯ ሰውነቷን እንድታውቀው እንድትረዳው አርጓል እና በጠራራ ሳ ስድስት ሰዓት ላይ አንድ ሴት አግኝቶ ብቻዋን አስተምሯታል ስለዚህ እኛም ያለነው እንበቃለን ቅዱስ ቃሉን ለሌሎች በማዳረስ እናንተ የሚመስሏችሁ ወዳጆቻችሁ ጋራ ግብዣ አርጉላቸው እግዚአብሔርን ቃል ብትሰሙ ብለን ነው ብላችሁ ለእነሱ አድርሷቸው ሴር አርጉላቸው በተረፈ በቀጥታ የዕለቱን ትምህርት እየተማማማረን እንቆያለን ማለት ነው እንግዲህ እንደተለመደው የዛሬው ትምህርት መነሻው ታሪኩም የሚያጠነጥነው በዮሐንስ ወንጌል ላይ ነው ምዕራፉን የምናገኘው ዮሐንስ ወንጌል ምዕራፍ 20 ቁጥር 27 ላይ ርዕሳችንን እናነሳለን እኛ ግን ወንጌሉን ሙሉውን ለመመልከት እንችላለን ሁሉንም ዳር በዳር አየት አየት እናደርጋለን በመጠኑም ቢሆን ቢሰፋም አየት አየት ለማድረግ እንሞክራለን ዮሐንስን ወንጌል ማለት ነው እንግዲህ እንዳስለመድኩት ሁልጊዜ እንደምሰጣችሁ ርዕስ ሰጠዋለሁ ለዛሬ ትምህርታችንም የበዓሉን ባለቤት በተመለከተ ነው ርዕሱንም ለማውጣት የፈለግኩት ወኢትኩን ናፋቄ አላ እመን ወኢትኩን ናፋቄ አላ እመን ያመንክ እንጂ ያላመንክ አትሁን አያችሁ ይሄ ቃል ደስ የሚል ያመንክ እንጂ ያላመንክ አትሁን ለቶማስ የተነገረው ቃል ነው ዛሬ ትንሣኤን ካከበርን ሁለተኛ ቀናችን ነው ማክሰኞ ነው በቤተ ክርስቲያናችን አጠራር እቺ ቀን ስያሜ አላት እስከ ዳግማ የትንሳይ ድረስ የእያራሱ ቀን ስያሜ ያለው ብያችኋለውኝ ዛሬ ስሙ የሚጠራው ቶማስ ነው ትላንት ማእዶት ተምረናል ዛሬ ደግሞ ሁለተኛው ቀን ቶማስ ተብሎ ይጠራል በቤተ ክርስቲያናችን ቶማስ ሐዋርያ ቶማስ ሐዋርያ ተብሎ ይጠራል እና ስለዚህ ስለ ቶማስ ታሪክ ነው በብዛት የሚነገረው ግን ዋናው የተፈጸመው ድርጊቱ ከትንሣኤ ቀን እስከ ሁለተኛው ትንሣኤ እስከ ዳግማዊ ትንሣኤ በስምንተኛው ቀን ቢሆንም አባቶች የዳግም ትንሣኤውን ቀለም ለዋናው ትንሣኤ ቀለም ለመስጠት በዛን ጊዜ የሐዋርያቱ ታሪክ እንዳይነሳ በዚችኛው ቀን ቶማስ እንዲነሳ አድርጓል ቶማስ ሐዋርያ ዛሬ ይታሰባል እና ቀኒቷም በቶማስ ሐዋርያ ትጠራለች ዛሬ ማክሰኞ ጌታ ከተነሳበት ያለችዋ ማክሰኞ በቶማስ ሐዋርያ ትጠራለች ማለት ነው ምናልባት ቶማስ ሲል መጋቢ አዲስ ማንን ብሎ ነው ልትሉ ትችላላችሁ ቶማስ ማለት ከ 12 ሐዋርያት አንዱ ሐዋርያ ነው ምናልባት ቶማስን በአንድ ነገር ታቁት ይሆናል የሚጠራጠር ተጠራጣሪ የሚባል ሐዋርያ ስትሰሙ ቶማስ አላምንም አለ እጄን በጎኑ ካላገባው ጣቴን ወደ ውስጥ ካላገባው አላምንም አለ የሚለው ሰው ስትሰሙ ያ ቶማስ ነው እንግዲህ ከዛ ነው ታሪኩ የሚጀምረው እና ለዚህ ነው ያመንክ እንጂ ያላመንካትሁን ብሎ ጌታ ቶማስ ያስተማረው እንግዲህ አባቶቻችን እንደሚናገሩት ነገርን ከስሩ ውሃን ከምንጩ ይላሉና አስቀድመን ቶማስ ማለት ምን ማለት ነው ከስሙ እንጀምራለን ቶማስ ማለት ምን ማለት ነው ብዙ ሰዎች ቶማስ ተብላችሁ የምትጠሩ ሰዎች የምትሰሙኝ ካላችሁ ወይም ቶማስ የሚባል ጓደኛ ያላችሁ ቶማስ የሚባል ባል ያላችሁ ቶማስ የሚባል እጮኛ ያላችሁ እናንተ ሰምታችሁ ለእሱ ንገሩት ለባለቤቱ ጠይቃችሁት የሚያውቀው ከሆነ ስያሜውን እሰየው ግን የማያውቀው ከሆነ ደግሞ የእኔ የስም ትርጓሜ እንዲህ ነው በሉት የሰማችሁ ቶማስ ሆንህ ደግሞ የምትሰማኝ ካለ ደግሞ ለባለቤት ሄደ እኔ ኮ ከሐዋርያ ስም አንዱ የተሰጠኝ ነኝ ዛሬ እኮሰማው ሰማው ቶማስ ማለት እንዲ ማለት ነው ሐዋርያ ነው ከአስራ ሁለቱ ሐዋርያት ውስጥ አንዱ ነው ብለህ እንድትናገር የቶማስን ትርጓሜውን ማወቅ ያስፈልጋል እና ቶማስ ከአስራ ሁለት ሐዋርያት ውስጥ አንዱ ነው ቶማስ ሁለት ስሞችን ያሉት ግራ እንዳያጋባችሁ በመጽሐፍ ቅዱስ ውስጥ ዲዲሞስ ይባላል እንደገና ቶማስም ይባላል ይሄ ስሙ ትርጓሜው አንዱ ሆኖ ቋንቋ ነው የተለየው ቶማስ ማለት በአረማይቅ ቶማስ ተብሎ ተጠርቷል በአረማይቅ ቋንቋ በእስራኤላውያን ቋንቋ ማለት ነው በዕብራውያኖቹ ቶማስ ተብሎ ነው የተጠራው በግሪክ ደግሞ በግሪከኞቹ በግሪክ ቋንቋ ዲዲሞስ ይባላል ዲዲሞስ ማለትም ቶማስ ማለትም አንድ ስያሜ ነው እሺ ቶማስ ማለት የቃሉ ትርጉም ምን ማለት ነው ከተባለ መንታ ማለት ነው መንታ ማለት ነው መንታ ማለት ነው እና አንዳንድ የመተርጉማን መጻሕፍት ራሱ ቶማስ መንታ ሆኖ እንደተወለደ የሚናገሩ አሉ መጽሐፍ ቅዱሱ ሀዲስ ኪዳኑ በግልጥ ሆኗል ብሎ ባይናገርም በትርጓሜ የሚያስቀምጡ መምህራን አሉ መንታ ነው ይሉታል አንዳንድ ጊዜ ደግሞ መንታን በሁለት መንገድ ይወስዱና በመወላወሉ የሚታወቅ ስለነበረ ይሄ ስም ተሰጠው የሚሉም አሉ ብቻ ግን የተሰጠው ቅጥያ ስሙ ቶማስ ተጠራጣሪው ወይም ተጠራጣሪው ቶማስ የሚል ነው እና ይሄንን ከያዛችሁ ወደ ዋናው መልእክት እንመጣለን ይህ ሰው ቶማስ ክርስቶስን ሲከተል ተስፋ መቁረጥ አለማመን መጠራጠር የታየበት ሰው በዚህ ወንጌል ላይ የእሱን ቀን ቤተ ክርስቲያን ያከበረችው እሱን ለማሳመን ጌታ ክርስቶስ ሁለተኛ ለደቀ መዛሙርቱ የታየበት ዋናው ምክንያት የመጣው አንድ ሰው እንዳይጠፋ ስለሆነ ከሐዋርያቱ ትንቢት ከተነገረበት ልቡ ደንዳና ከሆነው ንስሐ ከማይገባው ጸጸት ከማይስማማው ለቅሶ ከማይስማማው በራሱ ጥበብና እውቀት ከተጓዘው ከይሁዳ በስተቀረ ሌሎቹ የዋህነት ሌሎቹ ቅንነት ታይቶባቸዋልና እግዚአብሔር ተንከባክቧቸዋል መድን ዓለም ኢየሱስ ክርስቶስ አንዱን ተንከባክቧቸዋል ምንም ቢፈሩ ምንም ቢጠራጠሩ ምንም መጨረሻችን ምንድን ነው እያሉ የስጋ ጠባይ ነውና ፈራ ተባ አምላካችን ኢየሱስ ክርስቶስ ግን አበርትቶ አጠንክሯቸኋል ስለዚህ ቶማስም እንዳይጠፋ በጥርጣሬው እንዳይቀጥል ከልቡ አምኖ ሐዋርያ እንዲሆን እሱ ካረገ በኋላ ዋጋ እንዲከፍል በዚህ ስም ቶማስ በዚህ ስም አገልግሎት እንዲሰጥ ቶማስ በዚህ ስም ለክብር እንዲቆም ቶማስ ይህን ስም ተሸክሞ በእስራኤል ምድር ላይ እንዲጓዝ በተለይ ባገለገለበት ሰማትነት በተቀበለበት በፋርስ በህንድ መከራ ይቀበላል ኢየሱስ ክርስቶስን ይሰብካልና ለዛ አስቀድሞ ያዘጋጀው ሐዋርያ ስለሆነ አስቀድሞ ጥርጥሩን ማጥፋት አስቀድሞ ጭንቀቱን ማስወገድ አስወግዶ አለማመኑን ማጥራት ነበረበት አምላካችን ኢየሱስ ክርስቶስ በዚህ ምክንያት ነው ቶማስን በፍቅር የነገርክ ያላመንክ ያላምንክ ያስተማርኩትን የማትሰማ ብሎ ያልተቆጠው አልገሰጸውም ይላል ቃሉ እዚብሔር እና ቶማስ ተስፋ መቁረጥ አያችሁ ይታይበት የነበረ ነው በዚህ ምክንያት ነው በሦስተኛው ቀን ሐዋርያት ዘግተው በአንድ ቤት ተቀምጠው እሱ የለም ወዴት ወጥቶ እንደሾለከ አይታወቅ በዚህ ምክንያት እነሱ ጌታናየ ነው ሲሉ ተጨነቀ። ተረበሽ አላምንም አላቸው ትንሣኤውን አከሸፈባቸው አላምንም ካላየውት እጁን ካላየው እግሩን ካላየው ጎኑን ካላየው ካልዳሰሱ ካላበስኩት አላምናችሁም ናችሁ ወንድሞቹን ተጠራጠረ ከባድ ነው ወገኖቼ በጣም የሚቀርቧችሁን የፍቅር የሆኑ ሰዎች ለእናንተ የሚያስቡላችሁን ሰዎች መጠራጠር ኃጢአት ስጋውን ሰው መጠራጠር የለበት አካሉን መጠራጠር የለበት እግዚአብሔር የሰጠኝ አካሌ ነው በዘመኔ በሙሉ ከሱ ጋር አንድ የተሰጠኝ ነው ብለን ልናምነው ይገባል በዘመኔ ሁሉ ለእኔ የተሰጠች ናት እሷ የእኔ አደራ ናት ከእግዚአብሔር የተቀበልኳት አደራዬ ናት ብሎ ማመን አለበት ባል ሚስቱን ሚስት ባሏል እንደዚህ መተባመን ያስበል ቤተሰብ ለቤተሰብ ወገን ለወገን ጓደኛ ለጓደኛ መተሳሰብ መተማመን ያስፈልጋል ፍቅር ብዙ ነገርን ስለሚሸፍን ነው እና የእሱ መጠራጠር ወንድሞቹን ሳያስከፋ ይቀራል ያስከፋል ያዩትን እውነት ነው የሚቃወማቸው ያናገራቸውን ኢየሱስ ክርስቶስን ነው እሱ እየተቃወመ አላ ምንም የሚከራከረው እና ምን ለማለት ፈልጌ ነው ክርስቶስን ሲከተል ተስፋ የሚቆር ቶሎ ተስፋ የሚቆርጥ አለማምን ጥርጣሬ የሚበዛበት እሄዳለው ሲላቸው ከሄደ በኋላ እኔ መሆን አለ ምን እንሆናለን አለንኛ ሁሉን ትለን ተከትለነል ሁሉን ትተን ነው የተከተሉ ምን እንሆናለን እያለ በጥርጥር ወጀብ ውስጥ የሚዋኝ ሰው ነበረ ቶማስ ያን ሁሉ ያውቃል የእነሱን ድካም ያውቃል ያነሳቸዋል ወደ ስቅለቱ ከመምጣቱ በፊት በጌቴ ሰማኔ የሆነውን ታስታውሳላችሁ አይደለም ጌታችን ወደዛሽ ድንጋዩ ላይ ሄዶ ብርክክ ብሎ የፍቅር አምላክ አያችሁ ትትና ጸሎት ሲያስተምረን እኮ እግዚአብሔር ምን መጸል ወደ ማን ነው የሚጸልው አምላክ ራሱ ጸሎት ተቀባይ ራሱ ልመና ሰሚ ራሱ ለምንድነው እንደ ወደ ማን ነው የሚጸልየው ከአባቱ እኩል ነው ወደ ማን ነው የሚጸልየው መከራ ሳስ ሲدرسባል ችግር ሲገጥማችሁ እናንተን በርከክ ብላችሁ ወደ እኔ ጸኙ እያስተማረ ነው አብነት እንጂ አባታችን ወይ በሰማይ የምትኖር ሊለው? እሱ ራሱ በሰማይ የሚኖረው አባታችን ምን ሊል ነው አስቡ ጸለየ ሲባል ለእኛ ሊያስተምረን እኮ ወደ አባቱ ጸልየዋል በእርግጥ በለበሰው ስጋ የለበሰው ስጋ ችግረኛ ነው የለበሰው ስጋ ህመም የሚከብደው ነው የለበሰው ስጋ የሚፈራ ነው የለበሰው ስጋ የሚቆስን ነው የለበሰው ስጋ መከራ ከበዛበት የሚደክም ነው የሚታመም ነው የሚሞት ነው የለበሰው ስጋ ምንም አምላክ ሰሆነ ሰው አምላክ ሆነ በተዋህዶ ብንል እና በስጋ ሰውነቱ ታመመ አንዳንዶች ባለማወቅ ሞተ ተብሎ አይነገርም ይላል በስጋ ሞተ ባለውንማ ማመን አለበት በመንፈሱ ሞተ በስጋ ክብርት ነፍሱን ሰጠ ሲባል በስጋ ለመለኮትማ አጥንት ደም የለው ያ ከድንግል ማርያም የነሳውን ስጋ ነው እየተናገረ ስለዚህ ሲጸልይ መከራ ደርስባችሁ እንደዚህ ብላችሁ ጸልዩ እናንተም እያለን እያስተማረን ነው እና ይሄ ሐዋርያ በዚህ ይታወቃል ሌላው ግን ከትንሣኤ በኋላ የክርስቶስን ጎን በመዳሰስ የደረሰበትን በማየት ጌታዬ አምላኬ ብሎ የተናገረ ነው እንግዲህ ቃሉ የሚያስረዳን ወደ ቁጥር 24 ላይ ነገር ግን ከአስራ ሁለቱ አንዱ ዲዲሞስ የሚሉ ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም ሌሎቹም ደቀ መዛሙር ጌታን እርሱ ግን የችንካሩን ምልክት በእጆቹ ካላየው ጣቴንም በችንካሩ ምልክት ካላገባው እጄንም በጎኑ ካላገባው አላምንም አላቸው ይላል አላምንም አላቸው ከዛ በስምንተኛው ቀን ይሄን የሚጠራጠረውን ይሄን አለማመን ያንገላታውን ይሄን ተስፋ መቁረጥ ያንገላታውን ሐዋርያ መፈለግ አለበት ማ አምላኩ ኢየሱስ ክርስቶስ እሱ ሲሄድ ሰባኪው ነው ስለ ትንሣኤው እንዲሰብክ ነው ስለ አምላክነቱ እንዲሰብክ ስለ ጌትነቱ እንዲሰብክ ነው ስለ ክብሩ እንዲናገር ነው አው ካስሩ ሐዋርያት ጋራ እሱ አንደኛው ነው አስራ አንደኛው ነው ከቁጥር እንዳይጎድን ነው ከጥፋት ልጅ በስተቀር ሁሉም የኔ ናቸው ነው ያለው ጌታ የጥፋት ልጅ የተባለው ያ ስለዚህ ከስምንት ቀን በኋላ ደግሞ ደቀ መዛሙርቱ ደግሞ በውስጥ ነበሩ ቶማስም ከእነርሱ ጋር ነበረ ይላል አያ እንደገና ዘግተው መጣባቸው ጌታ ኢየሱስ ክርስቶስ ደጆች ተዘግተው ሳሉ ኢየሱስ መጣ አሁንም ልባርጉ ዝግ ትላንት ካስተማርኩት ጋራ የሚመሳሰል ነገር ደግሞ አመጣሁላ ደጆቹ ተዘግተው ሳሉ ኢየሱስ በመካከላቸው ተገኘ መስኮት ተዘግተዋል በር ተዘግተዋል ኢየሱስ ክርስቶስ ግን ገብቶ ታይቷል አያለ መለኮት ረቂቅ ስለሆነ ገባ እንበል ለስጋ ግን በር ሊከፈትለት ይችላል ግን ስጋ ምን ተዋዷል አምላክነት አምላክ ምን ሆኗል ሰው ሆነዋል ስለዚህ በርቀት በመለኮታዊ ኃይሉ ያ ግዙፍ ስጋ ከሱ ጋር በተዋዶ እንዳለ በዝግ ቤት ውስጥ ገባ አምላካችን ይሄ ነው አምላክ ክብሩ ክፈቱልኝ ሳይ ሌሎቹ እንደሚሉት በመለያየት ቢሆን አምላክ የአምላክነቱን ስራ ሰራ ስጋ የስጋን ስራ ሰራ ብለው አለያይተው እንደሚናገሩ ቢሆን መለኮት ረቂቅ ነው ቀድሞ ይገባል ኢየሱስ ስጋ ለበሰው ደግሞ ግዙፉ ውጭ ቆይቶ ማንቋቋት ነበረበት ይሄ ሆኗል አይናገር በሩ ተዘግቷል ግን ምን ሆነ ኢየሱስ በመካከላቸው ቆሞ ታየ ደነገጡ ደነገጡ ማለት ምን ማለት ነው መስኮት ያያሉ ጣራ ያያሉ ቤት ገባ እሱ አምላክ ነው ይችላል አምላክ ሰው ሆኗል ሰው አምላክ ሆኗል በተዋህዶ ገባ ቺናት አሁን የእኛ ቤተክርስቲያን ስያሜ ይች አምላክ ሰው ሆነ ሰው አምላክ ሆኗል ወልደ እግዚአብሔር ወልደ ማርያም ብላ የምታመን ቤተ ክርስቲያን ነው በተዋህዶ መለኮት ከስጋ ስጋ ከመለኮት በተዋህዶ ያለምንም ውላጤ ብላ የምትናገሮች ቅዱስ ቤተ ክርስቲያን እኛ ተዋህዶ ኦርቶዶክሳዊት ቤተ ክርስቲያናችን በዚህ ምክንያት ነው በዚህ ቤት የተገኘው አምላካችን ከነስ ሲያርግም እየታያል እያዩት ኮርሚ የዋር ስራ እያዩት እጁን ከፍ አድርጎ ባረካቸው ከዛ በጥቂቱ ከፍ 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 እያለ በቃ እንደዚህ እያንጋጠጡ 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 ከመካከላችን ሰው ሄደ በለበሰው ስጋ ከአብቀኝ የተቀመጠው ምንድ ዳግመኛ የሚመጣው ምንድዚ ክብሩ ይሄ ነው ስለዚህ ተገኘ ይላል ኢየሱስን መጣ በመካከላቸውም ቆኖ ሰላም ለእናንተ ይሁን አላቸው ከዚያ በኋላ ቶማስን ጣትን ወደዚህ አምጣና እጆቼን እይ እግሮቼንም እጆቼንም እጅህንም አምጣና በጎኔ አግባ ያመንክ እንጂ ያላመንካትሁናል አትሁነ ወደ ርሳጅ ምን አለው ቶማስንም ጣትህን ወደዚህ አምጣና እጆቼን እይ እጅንም አምጣና በጎኔ አግባው ያመንክ እንጂ ያላመንክ አትሁን ጅህን ጣትን አምጥተ በጎኔ ብሱን እይ እጄንም እ ያለው አያችሁ ጥያቄ አልጠየቀውም ሐዋርያት ደግሞ ጌታ ሆይ እንኳንም መጣህልን እኛ አንድ ነገር ተቸግረናል አዎ ሳምንት አይተን ስንነግረው አላመንም ቶማስ እንገረው ይው ይሄንን አሳምነው የዋንተ መሆንን በደንብ አረጋግጥለት አላሉትም እሱ ሰላም ለእናንተ ይሁናልና ቶማስን ብቻ ጠራው ሁሉን የሚያቃምላ ካያችሁ ዛሬ እኔና እናንተ ምን ያህል እንደምናምነው ምን ያህል ፍቅር እንዳለለሱ ምን ያህል እንደምንታመነው ያውቃል ስለዚህ እያለንበት ልካችንን መጠናችንን እያውቃል ማለት ያለብን የምንጠራጠርበት ነገር እንኳ ቢኖር አለማመኔን እርዳው የኔን ችግር ፍታልኝ በፍጹም ፍቅርህ እንድወድህ አርገኝ ብለን ነው ማመን ያለ እና ጠራው ይላል ከዛ በኋላ እጅህን አምጣና በጎን አግባው ያመንክ እንጂ ያላመንክ አትሁን አለው ቶማስም ያለውን በሙሉ ማድረግ አለበት እሱም ፈልጓል መጀመሪያ ነግሮ አለ ማየት አለብኝ ጎኑን ማየት አለብኝ የተበሳውን ጣቶቹን ማየት አለብኝ የእግሩን ብስ ማየት አለብኝ አላምናችሁም ብሏቸዋል ና አለው ይኸው እጄ አለው ይኸው ጎን ያለ በእጁም ከተተ በጎን ውስጥም ከተተ ያን ጊዜ በተአምራት አያችሁ መስዋዕት የሆነው ቅዱስ የሆነው ማንም ሊነካው ስለ ስለነካ እጆቹ ተቃጠ ነደዱ የቶማስ እጅ ምን አለ እግዜየ ብሎ ወጣ እሳት ውስጥ ገብቶ እንደወጣ እጅኩም ትር አለች ጌታዬ አምላክ ያንተው ራስን አወቁ ይቅር በለኝ አለው እጁን ፈወሰለት ከዛ በኋላስ ቶማስ ጥርጥሩ ጠፋ ክብሪው ለአምላካች ከዛ በኋላስ ቶማስ አለማመኑ ተወገደለት አያሁ ይሄ በሽታ ተወገደለት አያችሁ ንት እንደሚያስጨንቅ ልብ ውስጥ የተቀረቀረ ልብ ውስጥ የተቀበረ ነገር የተሸፈነ ነገር ካልወጣ በጣም አስቸጋሪ እጁ ሲቃጠል አለ ያመንክ እንጂ ያላመንክ አትሁን ሬሳችን ጋር እንዲህ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሳመነው ነው እንግዲህ ይሄንን ስንመለከት ደግሞ ካየን አንድ ነገር ቶማስ ሐዋርያ የሚለውን ደግሞ እንፈታላችኋለን ሐዋርያ ይላል ቶማስ ሐዋርያ ነው ብያችኋለሁ ከ ሁለቱ ሐዋርያት ውስጥ አንዱ ነው ሐዋርያ ሲባል ምን ማለት ነው ሐዋርያ ለአንድ ነው ሐዋርያት ለብዙ ነው አንዱ ቶማስ ሐዋርያው ቶማስ ሐዋርያው ጴጥሮስ ካል ለአንድ ነው ሐዋርያት ካልን ግን ለብዙዎች ነው አንዳንዶች ባለማወቅ ሐዋርያቶች ይላሉ ሐዋርያቶች አይባልም ሐዋርያት ብዙ ነው ራሱ ሐዋርያት ራሱ ብዙ ነው ቁጥር ለሌለው ከሁለት በላይ ከአንድ በላይ ለሆኑ ሐዋርያት አንድ ብቻ ከሆነ ሐዋርያ ሐዋርያ ቶች ብሎ የሚናገሩ አሉ ያ ስተት ቶች አይባል ካህናቶች ይለም ካህናት ካህን አንድ ካህናት ሁለት ቶች አይባልም። እና እንደው ለጠቅላላ እውቀት ነው እንግዲህ ብትሰሙትም እንዳትጸየፉ ሁሉ እንደተሰጠው እንዳወቀ ነው የሚያወራውና በዛ መልኩ መውሰድ አለባችሁ ግን ሐዋርያ ሲባል ለአንዱ ማሰብ ምን ማለት ነው ሐዋርያ ሲባል በቤተ ክርስቲያን አስተምሮ ሐዋርያ ማለት የተላከ መልእክተኛ ማለት ይሄ እንዳትረሱ ሐዋርያት እያንዳንዳቸው ሐዋርያ ተብሎ የተላኩት መልእክተኞች የተላኩ አያችሁ ከማን የተላኩ ከእግዚአብሔር ከኢየሱስ ክርስቶስ የተላኩ ወደ ማን የተላኩ ወደ ዓለም የተላኩ ለእግዚአብሔር ህዝብ የተላኩ በማቴዎስ ላይ እንደተጻፈላቸው እናንተ የምድር ጨው ናችሁ አልጫውን ዓለም አጣፍጡልኝ እናንተ የዓለም ብርሃን ናችሁ የጨለመውን ዓለም አብሩልኝ ጣፋችሁ እኔን ኢየሱስ ክርስቶስን ስበኩኝ ነው ወርቁ ጣፋጩ አጣፋጩ ምድርን ያጣፈጠ ሰማይና ምድርን ያጣፈጠ የድንግል ማርያም ኢየሱስ ክርስቶስ ነው። ጨው ሳረጋችሁ ጣፋጩን የሚያጣፍጠውን እኔን ስበኩኝ ኢየሱስ ክርስቶስ የብርሃናት አምላክ ብቻ አይደለም ራሱ ብርሃን ነው የእውነት አምላክ ብቻ አይደለም ራሱ እውነት ነው የብዙዎች አዳኝ ነው ሲባል ራሱ መድሃኒት ነው ይህን እንድናውቅ ያስፈልጋል ስለዚህ ሐዋርያት የተላኩ የተመረጡ ከእግዚአብሔር ኢየሱስ ክርስቶስ የተመረጡ ወደ ሰው የተላኩ ወደ ዓለም የተላኩ ናቸው በላኪው ስለሚመረጡ ሙሉ ስልጣን አላቸው ይሄ ነው ደግሞ ክብራቸውና ቅዱስናቸው በላኪው በኢየሱስ ክርስቶስ የተመረጡ ስለሆኑ ሙሉ ክብር ሙሉ ስልጣን አላቸው አሁን እዚህ አሁን ሌላው ተውት ቀጭን ምሳሌ የእኛ አምባሳደር ፍጹም አረጋ አሉ ምንድ ነው ታይትላቸው የእኛ አምባሳደር ምሳሌ ማድረግላቸው የኢትዮጵያውን አምባሳደር በአሜሪካ የእኛ አምባሳደር በጣም ትውት የሆኑ በጣም ለውጥ እያመጡ ያሉ ጥሩ ስራ እየሰሩ ያሉ በአጋጣሚ በደንብ በቅርበ ስለማቃቸው መመስከር ይችላለ እና ባለሙሉ ስልጣን አምባሳደር አያችሁ ባለሙሉ ስልጣን አምባሳደር ይሄን የተሰጣቸው ከጠቅላይ ሚኒስቴር ባለሙሉ ስልጣን ሐዋርያትም ልክ እንደዚሁ ሲላኩ ባለሙሉ ስልጣን ናቸው ለምን የላካቸው አምላክ ፍጹም ነው ሙሉ ስልጣን ሰጥቷቸዋል ክብር ሰጥቷቸዋል ባርኳቸዋል ቀድሷቸዋል ያለው ምንድ ሰላም ብላቸው የምትገቡበት ቦታ ሁሉ እኔ ሰላሜን አሳድርባቸዋለሁ ለዛ ቤት ይደርስለታል ለዛ ህዝብ ይደርስለታል ግን እኔ የሰጠዋችሁን ሰላም ስትሰጡ ካልተቀበሏችሁ ከዛ ከተማ ወይም ከዛ ቤት ስትወጡ የእግራችሁን ትቢ አራክፋችሁ ውጡ ሰላማችሁ ግን ወደ ራሳችሁ ይመለሳል ለዛች ከተማ ወይም ለዛ ቤት ወዮለት ወዮለት ሐዋርያትን ለሚገፉ አገልጋዮችን ለሚገፉ የእግዚአብሔርን ካህናት ለሚያሳድዱ ወዩላቸው ትቢያችሁን አራክፋችሁ ውጡ ሰላሜ ወደ እናንተ ይመለሳል ለነሱ ግን ወዩላቸው ዳግመኛ አያገኟችሁም ቢመኙም አያገኟችሁም ከእናንተ በረከት ይፈልጉ አያገኙትም ጸሎት ቢፈልጉ አያገኙትም ቡራኬ ቢፈልጉ አያገኙትም እበሩን ቢሉ አያገኟችሁ እያለን ነው ይህን ዘመን እያሳየን አለም አሁን አምላካችን እግዚአብሔር ለወቱ ስባት ይሰውረን ከዚህ ሰውረን ወገኖች ይታደገን አምላካችን እግዚአብሔር በሀዘን ላይ ነው ያለን ህዝባችን ያለ ቀባሪ እንዳይቀር የምንጸልይበት ዘመን ላይ ነው ያለ ወገኖች ይህን ማሰብ ያስፈልጋል እና የአስቆሮቱ ይሁዳ ታሪኩ ይሄንን ይመስላል እና ስለ ሐዋርያ ስንናገር እነዚህን ሙሉ ስልጣናቸውን የላከውን ትእዛዝ የሚፈጽሙ እንደሆኑ ከዛ በኋላ ግን ያስቆሮቱ ይሁዳ ራሱ ታንቆ ከሞተ በኋላ በእርሱ ምክት በጴጥሮስ መሪነት በጸሎትና በጣ ማቲያስ ተተክቷል አስራአንድ ናቸውና ከይሁዳ መውደቅ በኋላ ማን ተተካ የሚለውንም እዚህ ጋር ደግሞ ለማስተማር ፈልጌ ነው ማቲያስ የሚባል ዮሴፍና ማቲያስ ቀርበው እሱ እንደተመረጠ መጽሐፍ ቅዱስ ይናገራል እና ሹመቱ እንዴት እንደነበረ የስልጣን ርክብክቡ እንዴት እንደነበረ እንመለከታለን ምን ይላል የሐዋርያ ስራ ምዕራፍ አንድ ቁጥር 23 ላይ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከኛ ጋር አብረው ከነበሩ ሰዎች ከነዚህ ከአንዱ ከኛ ጋር የትንሳኤው ምስክር ይሆን ዘንድ ይገባል ስም የሚባል በርሲያን የተባለው ዮሴፍና ማቲያስ ሁለቱን አቆሙ ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዝጭ አገልግሎትና ሐዋርያነት ስፍራ እንዲቀበል የመረትከውን ከነዚህ ከሁለቱ አንዱን ሹመው አሉ ወደ ወደ ገዛ ፈቃዱ የሄደውን ይሁዳ ደስ ብሎት ወደ ሄደበት የተዋት ስልጣን ያቺ የተዋት ክብሩ ይሁዳ የናቃት ስልጣን ይሁዳ የተዋት ክብር ብቻዋን አለች ቦታዋ መንበሩ በሱ ልክ የተሰፋቸው ያቺ ወንበር አለችና እቺ ወንበር እሱ የናቃት እሱ የተዋት ስልጣን። ለማን እንደምትሆን ከኛ ይልቅ አንተ ወስን እኛ በመንፈስ ቅዱስ በአንተ ፈቃድ እንድትሾምልን ሁለት ሰው አቅርበናል ስለዚህ ዮሴፍና ማትያስን አቅርበናል ማትያስን ደግሞ ከዮሴፍ ጋር ዮሴፍን ከማትያስ ጋር አንተ ታውቃቸዋለህ ከሁለቱ አንዱን መርጠህ በይሁዳ ቦታ ተካልን ለምን ያቺ ይሁዳ የናቃት ስፍራ መሞላት አለባት አስራ ሁለት አርጎ ወስነዋል ይሁዳ ወጥተዋል አስራ አንድ ናቸው ደርዘን የሚባለው ሙሉ ቁጥር የሚባለው ለሁለት የሚካፈለው ስድስት ስድስት አስራ ደርዘን የሚባለው ሙሉ ቁጥር የሚሆነው አስራ ሲሆን ነው ይሁዳ ሲወጣ አስራ ናቸው አንድ መተካት አለበት ይህን ጠየቁ ከዛ በኋላ ሹሞ አሉ እጣም ተጣጣሉባቸው እጣውም ለማትያስ ወደቀና ከአስራ አንዱ ሐዋርያት ጋር ተቆጠረ ሐዋርያው ማትያስ በይሁዳ ቦታ ገባ ተተካ አስራ ሁለት ሆኖ ማለት ነው አያችሁ አንዱ ቢጠፋ ሌላው ደግሞ ተተካ ለዚህ ነው ዛሬ አሁን ይሄ ማቲያስ የሚለው ቅዱስ ሐዋርያ ለብፁ ወቅዱስ አቡነ ማቲያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀጳጳስ ዛክሱም ወጨጌ ዘመንበረ ተክለ ሃይማኖት የኢትዮጵያው ፓትርያሪክ ለሳቸው የተሰጠ ስያሜ ነው ሊቀጳጳስ ሲሆኑ ሲሾሙ የተሰጣቸው አቡነ ማቲያስ ተብሎ ተሾሙ ይሄ የሐዋርያው ስም ማለት ነው እና ሌሎቹም በዚሁ ስም ነው እንግዲህ እየተጠሩ የነበሩት እና በቶማስ ቦታ ማትያስ እንደተተካ ነገርኳችሁ ይሄ ከሆነ በኋላ በዚህ ቶማስ በጦር የተወጋ ጎኑን በማየቱ ጌታን እንዳመነ ነው ስለዚህ ይቺ ቀን በሱ ትጠራለች ትጠራለች ቶማስ ተብላለች በዚህ ቀን ማለት ነው ጌታ ብሎ የተጸለየውም ያመሰገነውም እጁ ስለተቃጠለች ነው የሚለውን ነገር አሳይቻለሁ ጌታም ደግሞ ስላየኛ ምንሃል ሳያዩ የሚያምኑ ብፁዋን ናቸው ብሏል ምክንያቱም ሳያዩ የሚያምኑበት ቀን ደግሞ ቅርብ ነውና እሱ እየተነገረው እሱ እያየ በሶስተኛው ቀን እነሳ እንኳን ለሐዋርያት ለሰቃላያኑ እየተናገረ ነው ጌታ ኢየሱስ ክርስቶስ ሄደው ለሚሰቅሉት ይሄንን መቅደስ በሦስተኛው ቀን አነሳዋለሁ ለማንሳት ግን ዛሬ አፈርሰዋለሁ እያላቸው ያን ይሰሙ የነበሩ ጊዜው ደርሷል የፈተና ሰዓት ነው ትጉና ጸልዩ እኔ ወደ አብ ሄዳለሁ ዳግመኛ መጣለሁ እኔ ወደ አለውበት ልባችሁ አይታወቅ አትፍሩ አትደንግጡ ሚላቸው አምላክ በፍጹም ቃሉ ወደ ልባቸው ሊገባ አልቻለም ሊሰርጽ አልቻለም ይፈሩ ነበር ይጠራጠሩ ነበር መጠኑ ነው የሚለያየው እንጂ ሁሉም ይሄ ስጋት ይሄ ፍራት ነበረባቸው በረ የዘጉት መስኮት ጥርቅም አድርገው የዘጉት ስለፈሩ ኮ ግን ፍራታቸውን በጭንቀት ቢሆንም እሱ ይከታተለው ነበር እሱ ይመራው ነበር ያን የተዘጋቤት ቤት እሱ ያጠረው ነበር ያንን የተዘጋቤት ፈርተው እንዳይቀሩ ተጨንቀው እንዳይቀሩ እንዳይበተኑበት አባት ልጁን እንደሚንከባከብ ይንከባከባቸው ነበር አምላካችን ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን ለዚህ ነው ተምራት የሚያደርግላቸው እናንተ ማታምኑ እናንተን ከመምረጥ ቢቀርብኝ ይሻ አላለም ጌታ አይዞ ሰላም ለእናንተ እኔነ አትፍር አምላካችሁ ትላንስ መርጣችሁ ነበር ከሞት ተነሳውላችሁ ድል አደረግኩላችሁ ኑ ይሁን አይዟቸው አትፍሩ እያለ ቶማስን እንኳን መገሰስ ሲገባው አልገሰሰው ተመልከቱ እና ይሄን እንመለከታለን ስለዚህ የጌታን ፍቅር ማግኘት ትንሣኤውን ማመኑን እንመለከታለን ቶማስ ይሄን አገኝ አንድ የጌታን ፍጹም ፍቅር አገኘ ከአመነ በኋላ ሁለተኛ የጌታን ትንሣኤ በሚገባ አመነ የሚጠራጠረው የነበረው የተጠራጠረ ሰባኪ መሆን አይችልም የተጠራጠረ ሐዋርያ መሆን አይችልም ልብ ውስጥ ቅሬታ ያለበት ሰው መልእክተኛ መሆን አይችልም አገልጋይ መሆን አይችልም የተጣለበትን አደራ ወደፊት ሊፈጽም አይችልም ለህዝብ ሊተርፍ አይችልም ያላመነውን ቢሰብክ ውሸት ነው የሚሆንበት ልቡ ውስጥ የሌለውን ቢያወራ ውሸት ነው የሚሆንበት ከልቡ ሲያምን ከልቡ ሲሰብከው ነው ኢየሱስ ክርስቶስን አገለገለ የሚባለው ስለዚህ ፍጹም ፍቅሩን አየ ፍቅሩም ትንሣኤውን አለ ፍጹም ትንሣኤውን አመነ በሮሜ ምዕራፍ 8 ቁጥር ዘጠኝ ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ላይ ቢኖር በመንፈስ እንጂ በሥጋ አይደላችሁም የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ክርስቲያን መሆን አይችልም ማለት ነው የክርስቶስ መንፈስ ስለዚህ የክርስቶስን መንፈስ አገኘ ቶማስ የክርስቶስን ሀይል አገኘ ዛሬም እንዲለ መንፈሱ ከሌለባችሁ የክርስቶስ መንፈስ እናንተ ውስጥ ከሌለ ክርስቲያን መሆናት አሁንም የክርስቶስ መንፈስ በውስጡ የሌለ ሰው ክርስቲያን ነኝ ቢል አይደለም የስም ክርስቲያን የምትሏቸው እንደዚህ የስም ክርስቲያን የሚባለው ይሄ በአፍ መስክረህ በልብ አምነህ ብትወደኛል ጳውሎስ ይህን የሰበበ ጌታ ክርስቶስ አምላክ እንደሆነ እግዚአብሔርም ከሙታን እንዳስነሳው በአፍ ብትመሰክር በልብም በእሱ አምላክነት ብትታመን ብታምን ከሙታ እንዳስነሳውም ብታምን ትድናለን ከእሱ ጋር በመንፈስ አለህ ማለት ነው እያለ ያስተማረበት ቃል ይሄ ጌታ ኢየሱስ ለደቀ መዛሙርቱ ሲገለጥ ዲዲሞስ ቶማስ አልነበረም የስምንተኛው ቀን ነው ተገኝ ሌሎቹ ግን አይተዋል እርሱ ግን አላምንም አለ ቅድም የነገርኳችሁ ተጠራጣሪ የተባለበት በዚህ ምክንያት ነው እና የስጋን ደካማነት እዚህ ላይ እንመለከታለን ቶማስ ጌታን ለማመን ብዙ ስለፈጀበት ጌታ እንዳልተቆጣው እንዳልገሰጸው አታስፈልገኝም ውጣ እንዳላለው ቅድም ነግሪያቸዋል ለምን ይታገሳል ባህሪው ስለሆነ በተለይ እንደውም ትንቢተ እንባቆብ ምዕራፍ አንድ ቁጥር 13 ላይ ትንቢተ እንባቆብ ምዕራፍ አንድ ቁጥር 13 ላይ አይኖች ክፉ እንዳያዩ ንጹሐን ናቸው ተብሎ ተነግሮለታል እግዚአብሔር አያችሁ አይኖች ክፉ እንዳያዩ ንጹሐን ናቸው ምን ማለት ነው አይኖች ሰው እንዳይጸየፉ ንጹሐን ናቸው አይኖች ሰው እንዳይንቁ ንጹሐን ናቸው ከተነሳ በኋላ አላምንም ያለውን እኳ አታስፈልገኝም አላ እና አቤት ፍቅር እና ኤኝ ጂና አምጣ ጎኔ ምህውል እጆቼ ምን ነዚውል ተጨነቀኩ ንካጁ አቃ ኢየሱስ ቃል ቃል ደረቀም ቁሱ እዩ ንካው አለ ንካው ተቃጠል እግዚአብሔር አምላክ ያለ ፈወሰው ከዛ በኋላ ፍቅሩን አየ ትንሳኤውን አመነ ቶማስ በሰማዕትነት በእንዴ ሞተ ጀግናኑ ዛሬ በምን ምክንያት አምላኩን ያየ ነው የነካ ነዋ የዳሰሰ ነዋ እናንተስ ትነኩታላችሁ ትዳስሱታላችሁ የት ኢየሩሳሌም ሄደን መቃብሮ እንዳስሳለን ኢየሩሳሌም ሄደን የተወለደበትን እንዳስሳለን ኢየሩሳሌም ሄደን የተጠመቀበትን እንዳስሳለን። ኢየሩሳሌም ሄደን ጎኑን እነካለን ያን በረከት እናገኛለን። ስለዚህ ወገኖች እኛም ይህንን ተስፋ ይዘን እንጓዝ አለ ሌሎቹ ምስክርነት አምነው የመጡ የተመሰገኑ ናቸው በሌሎች እምነት ምስክርነት የሚመጡ የተባረኩ የተመሰገኑ ናቸው አንደኛ ጴጥሮስ ምራፋን 1 ቁጥር ላይ እርሱም ሳታዩት ትወዱታላችሁ አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገርና በማይነገር ክብር በሞላበት ሐሴት ደስ ይላችኋል ስታም ድንቅ ስራውን አይታችሁ ስታምኑ በማይነገር ደስታና ሀሴት ትሞላላችሁ መቼ በክርስቶስ ስታምኑ መቼ በአምላካችሁ ስታምኑ መቼ ትንሣኤውን ስትመሰክሩ ንዜኑ ሞተ ወትንሣኤ ከቅድስ ሞትን እንናገራለን ክርስቲያን ሁልጊዜ መከራውን ስቃዩ ለእኔ ነው ያደረገው እያሉ ይናገራሉ ከዛ በኋላ ድል አድራጊነቱን ትንሣኤውን ይመሰክራሉ ይሰብካሉ ይሄ ለትንሣኤ ብርሃን የሆነው አምላካችን ኢየሱስ ክርስቶስ የሚመሰገንበት ክፍል ቁጥር 30 ላይ ልሰዳችሁ እዚሁ የዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ዮሐንስም ሆነ ሌሎቹ ኢየሱስ ያደረገውን ነገር አልጻፉም እንዴ የሚል ቃል ታገኛላችሁ ቁጥር ዮሐንስም ሆነ ሌሎቹ ደቀ መዛሙርት ኢየሱስ ያደረገውን ነገር ሁሉ አልጻፉ ከተወለደበት ጊዜ አንስቶ ያችን ሰላሳ ዓመት ከ ወር ሲፈጽማቸው የነበረው በተለይ የሦስት ዓመት ወር ያለችዋል ጊዜ ሲያከናውን የነበረው በሙሉ እያንዳንዱ ተጽፎ ስላላለቀ ሁሉም አልተጻፈም ተባለ ዮሐንስም ይሄን ቃል አለ ምን ተጽፎ ሐሳቡን ነው ማውስድላችሁ ዮሐንስ 21 ምዕራፍ 21 አንድ ምዕራፍ እንዘልና ቁጥር 25 ላይ ያለችው ቃል ደግሞ አነብላችኋለሁ ምን ይላል ዮሐንስም ሆነ ሌሎቹ ወንጌላውያን ኢየሱስ ያደረገውን ነገር አልጻፉ ሁሉንም አልጻፉ የቻሉትን የተገለጠላቸው ነው የጻፉ ግን ያልተጻፉ ብዙ በሱ የተከናወኑ ነገሮች እንዳሉ ይሄው ምስክር ሰጥቷል ይሄው እንደገና ደግሞ በ 2 1 ኛው ምዕራፍ ላይ ቁጥር 24 ላይ ከጀምሮ ይሄንን ሰጣቸዋለሁ ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው ምስክሩም እውነት እንደሆነ እናውቃለን አለና ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ ሁሉ በእያንዳንዱ ቢጻፍ ሁሉ በየዘርፍ በየዘርፉ ቢጻፍ ለተጻፉት መጽሐፍት ሁሉ አለም ራሱ ባልበቃቸውም ነበር ደስማ ወገኖች ይሄ ሚስጥር ይግባቸው ዓለም ራሱ ለተጻፉት ሁሉ ባልበቃ ነበር ምን ማለት ነው በዓለም ሊያል ያሉ ውቅያኖሶች በሙሉ ቀለም ቢሆኑ ምድር ወረቀት ብትሆን የእሱን ስራ ጽፎ መጨረስ አይቻል አይከብድም ወንጌል ሀቅ ነው ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት አለም ራሱ ባልበቃቸውም ነበር አለም ራሱ አይበቃማል ስለዚህ የማናውቀው ያልተጻፉልን በረሪተ እግዚአብሔር ለቅዱሳን የሚገለጡ ስንት ሚስጥር እንዳለ እንድንረዳ ማናቃቸው ከአቅም በላይ እኛ ምናቀው ከመላእክት ትንሿን መላእክት ደግሞ የሚያውቁት ከሱ ርቀቱ የተለያየ ስለሆነ ለእኛ እነሱ ይረቁብናል እነሱ ደግሞ ለእነሱ ደግሞ እሱ ምንና ምን ያህል ይረቅባቸው ምክንያቱም እና በፈጣሪ መካከል ያለው ርቀት የትየለሌ ነው ይሄ ሊባል ሊገለጥ ስለዚህ አለም ሁሉ ባልበቃውም ነበር ስለዚህ ሳያዩ የሚያምኑ ብፁዋን ናቸው አምላክነቱ ድንቅ ስራውን በማየት ብቻ የሚያምኑ ብፁዋን ናቸው ሌላው የመጨረሻ ማጠቃላይ ማመን ያለብን ለምንድን ነው እንዲህ ከተባለ የሱስ ስራ ብዙ ነው ተነግሮ አያልቅም አለምም አይበቃውም ከተባለ ሳያዩ የሚያምኑ ብፁዋን ናቸውም ከተባለ ማመን ያለብን ለምንድን ነው እንዴት ነው ምናም ተገልጦልናል ታይቶልናል ካሳተ ከፍሎልናል ቤዛ ሆኖልናል አድኖናል ማንም ፍጡር ከማያወጣን ጨለማ ውስጥ አውጥቶናል በሞቱ በመከራው በስቃዩ በግርፋቱ ተፈውሰናል ዲያብሎስን ድል ነስቶልናል ከሲኦል አውጥቶናል መንግስቱን አውርሶናል ክብር ምስጋና ለስሞ ይሁንልን ስለዚህ ማመን ያለብን ለምንድን ነው አንደኛ በስሙ የዘላለም ህይወት እንድናገኝ ማመን ያለብን በዚህ በአዳኙ ሞትን ድል ባደረገው በኢየሱስ ክርስቶስ ስም አምነን የዘላለም ህይወት እንድናገኝ በሱ ያመነ የዘላለም ይወት ዘበላ ስጋዬ ወሰቴ ደሜ ቦ ህይወት ዘለአለም ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለ የዘላለም ህይወት አለ በስሙ የሚያምኑ የዘላለም ህይወት አለ የዘላለም ህይወት ደግሞ አግኝተው በእሱ ደግሞ ያመኑ ደግሞ ለስጋውና ለደሙ ራሳቸውን ያዘጋጅ ይታት ማተሙን ይዛሉ ማለት ማተሙን ይዛሉ አያቸ የዛ የገነት ጠባቂ እኮ የአፈታዊ ዜማንን ያዘው ይላል ትርጓሜ ላይ ዳሴው ላይ ይናገራል ፋታ ያዘው ማናንተ እነ አዳም እነ ሄዋን እነ አብርሃም እነ ይስቅ እነ ያዕቆብ ሳይገቡ አንተ በር ላይ ቆ ማናንተ አሉ የደሙን ማተም ሲያሳየው ወገብ ብሎ ተከፈተለት ምን ብሎታል ጌታ በመስቀል ላይ ዛሬ ማታ ከእኔ ጋር ተሆናል አያችሁ የፍቅር ባለቀ ሰዓት ምን ብሎ ጸልዮ ነው ተዘከረ እነዚህ በውስጥ ጊዜ አስበኝ ከጎን ያለው ግን ሌሎቹን ስትፈውስ አልነበረም ሌሎቹን ስታድን አልነበረም ሰምቻለሁ ስላንተ እውር ስታበራ ሰምቻለሁ ደንቆሮ ስታናግር ሰምቻለሁ ሽባ ስተረትር ሰምቻለሁ ሌሎቹን ታድናለ እስቲ ወንድ ከሆንክ የእግዚአብሔር ልጅ ከሆንክ አምላክ ከሆንክ ንጉሥ ከሆን ጌታ ከሆንክ አምላክ ከሆንክ እኛንም አድነን ራስንም አድንስ በቃ የሚታየው በዚህ ነው አለ ቡድ የሚታየው በዚህ ነው ራስንም አድን እኛንም አድነን ተራ ተዋጊ ተራ ወታደር አረገዋያቸው እሱ ለዓለም እንደሚሞት አልገባውም እሱ በወንጀሉ ተሰቅሎ ለሱ እዛው ከጎኑ ለተሰቀለው የተሰቀለለት እንደሆነ አላወቀ ያ ኢየሱስ ክርስቶስ የሚሞተው ለሱ እንደሆነ አልገባው እሱ በኃጢአቱ እየሞተ ነው እኔ በኃጢአት የሞት አንተ ግን ለእኔ እየሞትክልኝ ነውና እኔ ራሴን ተቀብያለሁ እንደገና የኔን ደግሞ አንተ ያዝልኝ የኔ ልቀጣ ያንተ ሞት ደግሞ ይፈውሰኝ ማለት ሲገባው አላለም ያንሰማ በቀኝ በ አንተ ደፋር እግዚአብሔርን አትፈራው ምን እናንተ ስለ ውንብድናችን ስለ ክፉ ስራችን ስለ አመፃችን እችን የእስራኤል ምድር ስለ ሰው ስለ ሰው ስለ ገደልን ህፃና ስላጠፋን ንብረት ስላቃጠልን ቤት ስለ ዘረፍን ቀየውን ስላወደምን ይሄ ተፈረደብን እንዴት ንጹሁ ላይ ትፈርዳለ ጌታ ሆይ መስቀል ላይ አወቅኩ አመንኩ ከዚህ ከተሰቀልኩበት ወርጄ ንስሐ ገብቼ አንተን ይቅርታ ለመጠየቅ ጊዜ ለኝ ልሞት ነው ወቅ ተቸንክሬ ያለው ግን አ በመንግስትህ በመጣ ጊዜ አስበኝ አመነው እንደምትመጣ ቃል አንተ አምላክ መድኃኒት እንደሆን ቃውቅ ያለው መስቀል ላ ወኝ እንደው በመንግስት በመጥ የሆነች ቦታ ፈልግ ትንሽ ቀዳዳ እንኳ አንተ ጋር መሆንባት አስበኛ ትርሳኝ ጌታ አመንኩ አለው ምን አሉ በመንግስትህ በመጣህ ጊዜ አስበኝ በዳግም ምጻ ስትመጣ አስበኝ ነው ያለ እሺ አንድ ጊዜ ፈልጋለሁ አላሉ ምን አሉ የፍቅር አምላክ ቀና ብሎ አይ ፈያታዊ ዜማ ዛሬ ማታ ከኔ ጋር አትሆን ፓ ኡህ እንዴት ደስ ይላል ዛሬ ማታ ከኔ ጋር አትሆን አለቅ ይሄው በቅዳሴ ሁላችንም እጃችንን እግራችንን ሁላችንን በተመስጦ ሆነ የዚህን የወንበደ ይጸሉ የዚህን የፋታዊ ዘመን ከጌታ ቀኝ የተሰቀለው ጸሎት ተዘከረ ስናስል እያለቀ እሱ ኮነ ተዘከረነ ግዚቦስ በመንግስት አስበኛል እንጨዋል በቅዳሴ የምትወዷ ዜማ ናት ነብሳቸው የምትረካባት ዜማ ናት የምትመሰጡባት ዜማ ናት እግዚአብሔርን የምታገኙባት ዜማ ናት ቀራሪውን የምታዩባት ዜማ ናት እንደዚህ ወሰ መንግስት መስቀሉን ምታዩባ ዜማ አዎ በመሃል ከወንበዴዎች መካከል ተሰቅሎ የምታዩባ ዘማና በቤተ ክርስቲያን አጭ ተዘከረ መንግስት በመንግስት በመጣ ጊዜ አቤቱ በመንግስት በመጣ ጊዜ ያሰቀ ያቺ ቀላል ጸሎት አይደለም እኛም ዛሬ ከኔ ጋራ በገነት ታጥሪያለሽ ዛሬ በገነት የሚለውን ድምፅ እንዲያሰማን ያስፈልጋል የፍቅር አምላክ የማይጸይፍ የማይንቅ አምላክ እና በስሙ የዘላለም ህይወት ለማግኘት ነው እመኑ ምንባለው ሌላው ደግሞ እምነት የሌለው ህይወት የለው ማመን የሚያስፈልገው ለህይወት እምነት ከሌለ ህይወት ሊኖር ያመኑትም እነዚህ ምልክት ይከተሏቸዋል የተባለ መርዝ ትበላላችሁ አትሞት እባብ ይነድፋችኋል አይገላችሁ በስሜት አምራት ታደርጋለህ ድዊ እፈውሳለች የማርቆስ ወንጌል መራፍ 16 ያመኑትም ይሄ ምልክት ይከተላቸዋል ያመኑት ይሄ ምልክት ይከተላቸዋል ሁሉን ያሸንፋሉ ሁሉን ከእግራቸው በታች ያደርጋሉ ለምን አምነዋላ ያመነ ምን አለው ህይወት አለው በልጁ ያመነ ምን ህይወት በልጁ ያላመነ ግን አሁን ይፈረድበታል ዮሐንስ ወንጌል ሲነበብ ምንጊዜም የሚሰጣችሁ መጨረሻ ላይ ካህኑ የሚሰጣችሁ ቃል በወልድ ያመነ የዘላለም ህይወት አለው። በወልድ ያላመነ ግን አሁን ተፈርዶበታል ሲመጣል አሁን ለዚህ ነው ቀን ዛሬ ነው ተብሎ የሚሰበክ ስለዚህ በአዳኙ በመድኃኒታችን በኢየሱስ ክርስቶስ የማያምኑ በሙሉ አሁን የተፈረደባቸው ናቸው ከፍርድ እንድንወጣ ስለዚህ በመስቀል ላይ ተሰቅሎ ያዳንን አምላክ በመስቀል ላይ ዋጋ የከፈለንን አምላክ በመስቀል ላይ የተቤዥንን አምላክ አምነን ተቀብለን ክብር ነህ ቅድስና ነህ ቡራኬ ነህ ዘላለማዊ ነህ ንጉስ ነህ ጌታችን ነህ የሁላችን አንባ መጠጊያ ነህ ብለን ልንማጸን ከእሱ ጋር ምኖ በህይወት ምንኖር ይህን አምነን በህይወት እንድንኖር እግዚአብሔር ስጠናል ማለት ነው ዮሐንስ ወንጌል ምዕራፍ ሶስት ቁጥር አስራ አምስት ላይ የዮሐንስ ወንጌል ለምጽፉ ሰዎች ነው አንዳንድ መጽሐፍ ቅዱስ ጥቅሶች እና የዮሐንስ ወንጌል ምዕራፍ 3 ቁጥር 15 በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል እንዳይጠፋ ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል እንዳይጠፋ የዘላለም ህይወት እንዲያገኝ በእርሱ የሚያምኑ በሙሉ የዘላለም እንዲያገኙ እንዳይጠፉ የሰው ልጅ ይሰቀል ዘንድ የተገባው የሰው ልጅ የተሰቀለው ሁሉ እንዲተርፍ ሁሉ እንዲድን ሁሉ ወደ እርሱ እንዲመጣ ሁሉን ለመሳ ሁሉን ለማትረፍ ሁሉን ለማዳን የመስቀልለት ሁለተኛ ትምህርታችን ላይ የስቅለትለት ሁለተኛውን መርሃ ግብር ሳስተመራችሁ የሰጧችሁ ሩስ አለ አንዱ ለሁሉ ሞተ አዎ ያላዳመጣችሁ ካላችሁ የመስቀል ትምህርት የስቅለትን ትምህርት ክፍል ሁለትን ብትሰሙት ይሄን ታገኛለች። አንዱ ስለ ሁሉ ሞተ አምላካችን ልዩ ስለ ሁላችን ለሚያምኑትም ለማያምኑት ስለ ሁሉ የሞተ አምላክ መድኃኒታችን ኢየሱስ ክርስቶስ ነው ስለዚህ ዛሬ ቶማስ ተብሎ የሚጠራው ቀን በቶማስ ጥርጥር የሚጠራጠሩ ሰዎች እንዲያምኑ በቶማስ ፍርሃት የሚፈሩ ሰዎች ወደ ድፍረት እንዲመጡ በቶማስ ጭንቀት ዛሬ የሚጨነቁ ሰዎች ነፃ እንዲወጡ ምክንያቱም ቶማስ ከነዚህ ነገሮች ሁሉ ተላቋል እግዚዎ አምላኬ ብሏል ሲነካው ተቃጥሎ አምኗል በዚህ ምክንያት ፍቅሩን አይቶታል በዚህ ምክንያት ትንሣኤውን አረጋግጧል እውነተኛ መስካሪ ሆነዋል ከፋርስ እስከ ህንድ ድረስ እየሰበከ እያስተማረ መጨረሻ ላይ በሰማትነት አርፏል። የህንድ ቤተ ክርስቲያን ቶማስ ሐዋር አባታችን ነው የሚሉት እኛ ማርቆስ እንደምንለው እና ማርቆስን እኛ አባቶቻችን እንደምንለው ስለዚህ ማርቆስ እንደምታውቁት በግብፅ ነው ያረፈው እና ሰማትነት ተቀብሎ ያረፈው በግብፅ ነው እና ግብፅና ኢትዮጵያ አንድ አምሳያ ስለሆኑ ጎርቤታማዎቹ ስለሆኑ ሐዋርያችን እሱ ነው ቶማስን የኛ አባት ሁሉም የኛ አባት ግን እግራቸው የረገጠባትን ቶማስ ወደ ህንድ ወደ ፋርስ ሄዱ ያስተማረ ስለሆነ ለህንድ ኦርቶዶክስ ቤተክርስቲያን አባታችን ብለው ይጠሩታል መንበራቸውን በሱ ስም ይጠራሉ ማለት እኛ መንበረ ማርቆስ እንደምንባል ህንዶች መንበረ ቶማስ ተብለው ይጠራሉ ስለዚህ ይሄ ታሪኩ የእግዚአብሔር ሰዎች እኛም ከጥርጥር እንድንወጣ ከአለማመን እንድንወጣ ቤተክርስቲያን ትሰብከናለች የግድ የቶማስ ህይወት ያስፈለገው እንደ የሚጠራጠሩ ሰዎች ካሉም እንዲወጡ ነው በስጋው ደግሞ በጸበሉ በንስሐው እግዚአብሔርን በመምሰል ወደ ቤተክርስቲያን በመምጣት በእምነታችን በዚህ ሁሉ እንዳንጠራጠር ነፃ እንድንሆነ በቅዱሳኑ ህብረት እንዳንጠራጠር እግዚአብሔር በሚያደርግልን ስራ ሁሉ እንዳንጠራጠር ከፊታችን ያለውን ሁሉ እንደሚያስወግድልን አምነን እንድንጓዝ ይቺ ቀን በቶማስ ምሳሌነት በቶማስ ስም ስያሜነት የተጠራጠሩ የተጨነቁ የፈሩ ያላመኑ ሰዎች እንዲመለሱ ቤተክርስቲያን ትመክራለች። ስለዚህ በዚህ ጭንቀት ውስጥ ያላችሁ ሰዎች የምትጨነቁ ሰዎች ጭንቀታችሁን እግዚአብሔር ያስወግድ የምትፈሩ ሰዎች ፍራታችሁን እግዚአብሔር ያስወግድላችሁ የምትጠራጠሩም ሰዎች ጥርጥራችሁን እግዚአብሔር ይደምስላችሁ ያጥፋላችሁ ብርቱ ክርስቲያን እንደትሆኑ ጠንካራ እንድትሆኑ አሁን በተለይ በዚህ በመከራ ሰዓት እግዚአብሔር በቤት ውስጥ እንዲያዘጋጃችሁ አለም ስትፈወስ በክርስትናችሁ ጠንካሮች እንድትሆኑ እንዲያዘጋጃችሁ በቤታችሁ ውስጥ እልህኞች እንድትሆኑ ለክርስትና እግዚአብሔርን ለማገልገል ወኔያችሁ ወገባችሁ የታጠቀ ቀበቷችሁ ዝናራችሁ የታጠቀ እንዲሆን ያሰለጥናል እግዚአብሔር በቤት ውስጥ አሁን እያሰለጠናችሁ ነው አይግፋችሁ ይሄ ቀን ያልፋል ይሄ ጨለማ ይወገዳል ዛሬ የታሰር ነው በእግዚአብሔር ጥበብ ነው እያስተማረን ነው ቤት ውስጥ እያሰለጠነን ነው እግዚአብሔር ውስጥ ቤት ውስጥ ስንወጣ ነገር ብዙ ነገር እናያለን ብዙ ተስፋ አለ። ብዙ ብርሃን አለ ብዙ መልካም ነገር እናያለን እግዚአብሔር በአንድነት ያሳየናል ክርስቲያኖች ስለዚህ ተስፋ ሳትቆርጡ ሳትጠራጠሩ ሳታመነቱ በሃይማኖታችሁ በምግባር በትሩፋት በደግነት በቅንነት በሃይማኖት ጸንታችሁ እንድትጓዙ ያስፈልጋል ስለዚህ የሚጠራጠሩ ሁሉ እንዲያም ማመናችን የዘላለም ህይወት እንዲሰጥ መጠራጠር እንደሚጎዳ ሁሉ ማመናችን ደግሞ የዘላለም ህይወት ሰጠናል ስለዚህ የተጠራ ነው ለዘላለም ህይወት ነው ዘላለም ለመኖር ከሚያልፈው ዓለም ወደሚያልፈው ዓለም ተሸጋግረን ለዘላለም ለመኖር በህይወት መዝገቡ ስማችን እንዲጻፍ የመንግሥተ ሰማያት ልጆች እንድንባል ማቴዎስ 25 ላይ ተጻፈልን ማቴዎስ 25 ላይ ጌታ ሲመጣ ጻድቃንን በቀኙ ሀጣንን በግራው ፍርድ እኮ ማለት ነው ስፍራ ማለት ድርሻ መስጠት ማለት ነው በቀኝ የጻድቃን ነው አለ በግራ የሀጣን ነው አለ በቀኝ ያሉት በበግ ይመሰላሉ አሉ በግራ ያሉትን ደግሞ በፍየል መሰለ አምላካችን ክፉና ደግ ጨለማና ብርሃን እውነትና ሐሰብ እያለን እኮ ስለዚህ በቀኝ ያሉት እነዚህን ሁሉ ያማክላሉ። በበግ የተመሰሉት እውነተኞች ጻድቅ የሆኑ የከበሩ ያልተጠራጠሩ ያመኑ በአፋቸው የመሰከሩ በልባቸው ያመኑ ዘመን ጊዜ ያለወጣቸው ጠንካሮች ያልፈሩ ያልተቡ በስሙ መከራ የተቀበሉ በስሙ መከራ ለመምጣት ራሳቸውንም ያዘጋጁ ለመገረፍ ራሳቸውን ያዘጋጁ ለመሰደብ ራሳቸውን ያዘጋጁ እያለ ነው ሉት ደግሞ ጉድለታቸው በፍየል ገበና በማትመስለዋል በማትሸፍነዋል ከማትሸፍነዋ ከማትሸፍነዋል ከምትለፈልፈዋ ስትታረድ እንኳ በመከራ የምትታረዳ ፍየ ጸጣ ትልምድ እንደ በሸላቶቹ ፊት ዝም የሚል በግ ነው ጻድቃንም የሚደርስባቸውን መከራ ታግሰው ድል እስኪያገኙ ድረስ ዝም ይላል ዝም ስለዚህ ወገኖቼ እግዚአብሔር አምላክ በቶማስ ህይወት ብዙ ነገር አስተምሮናል እንድንጠነክር አድርጎናል እንድንበረታ አድርጎናል እኛም መላክ አለብናል ልክ እንደ ሐዋርያት በድርሻችን አገልግሎት መስጠት አለብን መላክ አለብን ድርሻችን መወጣት አለብን የቤተ ክርስቲያን አምላክ የቅዱሳን አምላክ በቶማስ ጥርጣሬ ያጠፋለት ወደ እምነት የመለሰው ወደ ፍቅሩ የመለሰው ብርሃነትን ሳይሆን ገልጾለት ደፋን እንዲሆን ያደረገው አምላካችን እግዚአብሔር ክብር ምስጋና አለ ስሙ ይሁንልን የእሱ በረከት ይደርብን እኛንም በሃይማኖታችን ጠንካሮች አድርገን በሃይማኖታችን የማንወላውል ያድርገን በሃይማኖታችን ገባ ወጣ የማንል ያድርገን አምላካችን እግዚአብሔር አዎ አሁን ብንጠራው እንችላለን ዱለቷን ስትገቡ ሆቴል ኢትዮጵያ ውስጥ ጥሬው ነው ወይስ ለብ ለብ ገባ ወጣ ይለ ገባ ወጣ ትንሽ የነካው ማለት በክርስትና ገባ ወጣ ያስፈል ከገቡ አንድ ጊዜ መግባት እኛ የምንፈራው ደካማነታችን ድካማችን የሚያግዝ እግዚአብ ማንም ም ኃጢአት እንሰራለን ያነሳናል ነገ ቅድስና ስራ እንሰራለን ከነጎድ ኃጢአት እንሰራለን ያነሳናል ንስ ሁሌ የሚደጋገም ነው የተባለው በዚህ ምክንያት አትፍሮ የተባለ አንዴ ንጹህ ሆኜ ነው መጣው የሚባል ነገር አይሰራ እንዴት ሊሆን ይችላል መቼም ንጹሃን ልንሆን አንችል ይሄ ነው ስጋ ወደ የተቀበሉት ሰዎች ንጹሃንን ነን ብለው ደፍሮ መናገር ይችላሉ ወይ ይችላል ወይ ፈጸምን ከማለት ውጪ እኔ ንጹህ ነኝ ቅዱስ ነኝ በቃ ጨርሻለሁ ብሎ የሚናገር ደፋራለን የለም ወዮለት የሚል አስፈጽመኝ አድርግልኝ ስለዚህ አምላካችን እግዚአብሔር በዚህ መልኩ እየረዳን ቆያለን ነገ ደግሞ እለተረቡ ነው የለተረቡን ስያሜ ና በለተረቡ ደግሞ የተሰጠውን ትምህርት እዤላችሁ ቀርባለውኝ እግዚአብሔር በረዳኝ መጠን በዚህ በኛ በዲሲና አካባቢው ሰዓት አቆጣጠር ከሶስት ሰዓት ተኩል ጀምሮ ከሶስት ሰዓት ጀምሮ እስከ አራት ሰዓት ባለው ውስጥ ለመግባት ሞክራለውኝ በነዚህ በአንድ ሰዓት በሶስት ሰዓት እስከ አራት ሰዓት ባሉት ውስጥ ለመግባት ሞክራለውኝ ነገር እግዚአብሔር በረዳኝ መጠን በእርግጠኝነት የምነግራችሁ ግን ከሶስት ሰዓት እስከ አራት ባለው ውስጥ ነው የምገባው ከዛ ውጭ አልቆይ በእርግጠኝነት ነግራች እንደዛ ነው የማደርገው እግዚአብሔር ፈቃዱ ከሆነ ሌላ ጊዜ በፕሮግራም ሰዓታችንን ቋሚ እናደርገዋለን በቋሚነት በማገለግልበት ሰዓት እንደዛ ነው የምናደረገው እስከ ዳግማ ድረስ ግን እንደዚሁ እድሉ እንደገጠመን በስልክ ሌላ ቦታ የምናስተምራለን ያ ሁሉ እንደምታያወት ቤት ስለሆነ የተለያዩ አብያተ ክርስቲያናት አገልጋይ ይፈልጋሉ አሁን እናንተን አገለገልኳችሁ ማታ ደግሞ በስልክ አስተምራሉ ሰላሳ ደቂቃ አርባ ደቂቃ አስተምራሉ አንዳንዴ ሁለት ሰዓት እናስተምራለን ሁለት ጊዜ እናስተምራለን ሶስት የትንሳኤ ጊዜ አራት ቦታ ነው ያስተማርኩት ለትንሳ የትንሣኤው ቀን ማለት እቤት ነው ያለው አራት ቀን አራት ጊዜ ነው ያስተማርኩት እና እንዲ ነው የምናገለግላችሁ አይዟችሁ እኛም አንሰለችም እናንተ ማትሰለችው ቃሉ ሰፊ ነው ምንም የሚያልቅ አይደለም ያው እንኳን ተነግሮ ተጽፎልናል አለማይ በቃው እሱ የሰራውን ስራ ለማውራት እጹብ እጹብ ድንቅ ብሎ ማቆም ብቻ ነው እና ወገኖቼ እግዚአብሔር ይህን ቃል እንድትሰሙ የፈቀደላችሁ ተባረኩ ተቀደሱ የእሱ የአምላካችን ፍቅር ከእናንተ ጋር ይሁን መዋዘ ፍስሃ የተባለች የምርጦቹ ምርጥ የቅዱሳኑ ቅድስት የሆነች ወላድተ አምላክ ድንግል ማርያም ጠብቃችሁ በረዴት አትለያችሁ የቅዱሳኑ ህብረት ሁሉ ከእናንተ ጋር ይሁን የመከረን ያስተማረን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን የዛሬውም ትምህርት ለሰው ይጠቅማል ምትሉ ከሆነ አጋሯቸው እንዲደርሳቸው እንዲሰሙ ሁላችሁም ከመውጣታችሁ በፊት ሼር እያደረጋችሁላቸው ጋብዟቸው ወንድሞቻችሁን እንኳ የትንሳየው ግብዣ ቃል እግዚአብሔር እንዲሰሙ አድርጓቸው እና ጥያቄን ቢኖራችሁ ደግሞ በዚሁ ብትልኩልኝ በውስጥ መስመር ብትጽፉ እንደ ትላንትናው ላስተናግዳችሁ ይችላለሁ እና የመከረን አሁንም ያስተማረን በድጋሚ ክብር ምስጋና ለስሙ ይሁንልን ክርስቶስ ተንሳ ሙታን በአብይ ኃይሉ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዜሰ ኮነ ፍስሀ ወሰላም አምላካችን እግዚአብሔር በቸርነት በምህረት እንዲያሳድረን የነገዋን ቀን ደግሞ እንዲያሳየን ቅዱስ ፈቃዱ ይሁንልን በያላችሁበት እግዚአብሔር ይባርካችሁ እግዚአብሔር ይቀድሳችሁ የማይሰራ ጠት እግዚአብሔር ይፍታ ተባረኩ ተቀደሱ እግዚአብሔር ከሁላችን ጋር ይሁን